የኢፌዴሪ የጉምሩክ ኮሚሽንና የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን የኮንትሮባንድና ህገወጥ ንግድን ለመከላከልና ለመቆጣጠር ባካሄዱት ኦፕሬሽን በድሬዳዋ ከተማ 5.5 ሚሊዮን ብር የሚያወጣ መድኃኒቶች፣ መዋቢያዎች፣ ኤሌክትሮኒክሶች፣ ምግብ ነክ ነገሮች በቁጥጥር ስር ውለዋል። በተመሳሳይ በሐረር ከተማ 12 ሚሊዮን ብር የሚገመት ህገወጥ እቃዎች በቁጥጥር ስር መዋላቸውን የኢፌዴሪ የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ ተናግረዋል። ጥናቶች ላይ በመመስረት የስጋ ስራ አመራር ስርዓቶቻችን ላይ በመመስረት ከመነሻቸው ጀምሮ በሚተላለፍባቸው የጉምሩክ መቆጣጠሪያ ጣቢያዎች ሁሉ ላይ ይህን ስለምናደርግ ነው። ጽናቱንም ቁጥጥሩንም መያዙንም ተጠያቂነቱን ማረጋገጥም ማለት ነው። በዚህ አግባብ የሚፈጸም እንደሆነ ይሄ ተጠናክሮ እንደሚቀጥል ለማረጋገጥ እወዳለሁ። የኢትዮጵያ መድኃኒት ምግብና ቁጥጥር ባለስልጣን ዋና ዳይሬክተር ወይዘሪት ሄለን ገርባ ሁለቱ ባለስልጣን መስሪያ ቤቶች ከፍተኛ ኮንትሮባንድ እንቅስቃሴ የሚካሄድባቸውን የሀገሪቱ ክፍሎች ለመለየት ጥናት ሲያደርጉ ቆይተዋል ብለዋል። በዚህም የምስራቁ የሀገሪቱ ክፍል ከፍተኛ የኮንትሮባንድ እንቅስቃሴ እንደሚካሄድበት በመለየት ወደ ስራ ተገብቷል ብለዋል። በየጊዜው በየመድኃኒት ቤቶቹ በየችርቻሮ ድርጅቶች የቁጥጥር ስራዎች ሲሰሩ የቁጥጥር ስራ በሚሰራበት ወቅት እነዚህ ህገወጥ ምርቶች ይገኛሉ። ነገር ግን ሁል ጊዜም የምንፈተንበትና የሚያስቸግረን ምንጩ ከየት ነው እነዚህ ነገሮች ወደ ሀገር እየገቡ ያሉት? ሀገር ውስጥ እስከሆነ የት ነው የሚመረቱት የሚለው በጣም ይሄን ከመለየት አንጻር እና ምንጩን ከማድረግ አንጻር ፈታኝ ሆኖ ቆይቷል። እነዚህ መድኃኒቶች የተቆጣጣሪ ተቋሙ የማያውቃቸው፣ ጥራታቸው፣ ደህንነታቸው፣ ፈዋሽነታቸው ያልተረጋገጡ ምናልባት ዋነኛው ንጥረ ነገር ላይኖር የሚችልበት ባዶ የሚሆንበት ወይም ደግሞ ከደረጃ በታች የሆነ የተከማቹበትም አግባብ ከሌሎች እቃዎች ጋር ከዚህ ውስጥ ኤሌክትሮኒክስም አለ፣ ሌሎችም ግብዓቶች አሉ። በአግባቡ ያልተከማቸ ለሰው ሊውል የማይችሉ በናርኮቲክና ሳይኮትሮፒክ መድኃኒቶች ተብሎ አደገኛ መድኃኒቶች ተብሎ ከሚለዩት ውስጥ ለምሳሌ ፔቲዲን የሚባለው በደም ስር የሚገባው መድኃኒት መድኃኒት ቤቶች ውስጥ እንኳን በባለሙያ ተቆልፎ መያዝ ያለበት ልቅ ከሆነ ወደ ሱሰኝነት የሚያጋልጥና ለትልቅ አደጋ የሚዳርግ እንደሆነ ሊታወቅ ይገባል። ሌሎች ምግቦች፣ ኮስሞቲክሶች ወደ ቅድም እንደተባለው ድሬዳዋ ብቻ 5.5 ሚሊዮን ብር ግምት ያለው እቃ ተይዟል። በወንጀሉ ተሳትፏላቸው የተባሉ ሁለት ግለሰቦች በቁጥጥር ስር ውለዋል። የጉምሩክ ኮሚሽን የኮንትሮባንድ እቃዎችን ለመቆጣጠር በወሰደው እርምጃ በ2012 በጀት ዓመት 1.5 ቢሊዮን የሚገመት የኮንትሮባንድ እቃ ወደ ሀገር ውስጥ ሊገባ ሲል በቁጥጥር ስር ውሏል። በሌላ በኩል 250 ሚሊዮን ብር የሚገመት እቃ በኮንትሮባንድ ከሀገር ሊወጣ ሲል በቁጥጥር ስር ውሏል።